Abet. Salam adik. Dahir memano. Ini ada ingat. Kenapa? Buat desirek. Salam adik. Salam ni. እንግዲህ ያው አያደስ ዛሬ መጣውት በኋላነት አንተ የተሽካሉ ደሮችን ያረባን ያለ ይሄን ለሌሎች ማስተማሪያ ይሆን ዘንድ እንድታሳይ እሺ ጋሽ ደስ እናላሳይ እሺ አያደስ እንግዲህ በመጀመሪያ መጠሪያቸውን አዘጋጅታል ከዚያ ቀጥሎ መዋያቸውን ያዘጋጅህበት ሁኔታ ያለ ሌላው በተጨማሪ መመገብ ያዘጋጅታል ምን መጣጣቱ ከዚህ ቀጥሎ ደሮችን ያስገባ እንዴው ስላመጋገባቸው እንዴት እንደምትንከባከባቸው ያለውን ከካሪ ሲግለ ደሮችን ስመግብ በቀን 4 ዝየ 12 ኪሎ ግራም ነው መሰጣቸው ማልዳ በ12 ሰዓት በ5 ሰዓት በ8 ሰዓት ተቀኑ በ12 ሰዓት ነው መሰጣቸው ውሃ ደግሞ የምሰጣቸው አሁን 20 ሊትር ነው በጋ 30 ሊትር ነው መሰጣቸው እሺ እንግዲህ ያያደስ ስላመጋገባቸው ሌሎችንም በተሻለ መልኩ ለመግለጽ ሞክራል እስኪ አሁን እንዴት እንደምትመገባቸው በተግባር እየመገብክ እስኪ ያሳይ እንዴ የተቀናበረ መኖ ነው 3 ኪሎ ግራም ነው መሰጣቸው አንድ ዝየ ነው እንዲህ ይያርሁን መግባቸው ተመግበው ስለሚጨርሱ ድረስ እንዳይባክኑብኝ እንደዚህ ይያርሁን መግባቸው እሺ አያደስ ስላመጋገባቸው ሁሉንም ገለጻ አድርገልኛል በተለይም ላንድ ደሮ በቀን ምን ያህል ያስፈልጋታል የሚለው 120 ግራም የሚለውን አሟልታል ይሄም በቀን 4 ጊዜ የምትመግበት ሁኔታ ነው ያለ በአጠቃላይ ሲታይ ለ93 ደሮቹ 12 ኪሎ ግራም በቀን እየመገብክ ያለህበት ሁኔታ አለ ከዚህ በተጨማሪ ደግሞ አረንጓዴ ቅጠላቅጠሎችንም ስትመግብ ነው ያየው ይሄም በተሻለ መልኩ የምታይ ነው ከዚህ በተጨማሪ ስለ ውሃ አሰጣጥህና ሌሎች ገለጻ ታደርግልኛለህ እሺ ላሳይህ ጋሽ ደግ እሺ እንግዲህ የማጠጫቸው ነው የውሃ ማጠጫቸው ነው እንዳይደፋ ይው በደንብ እንትን ያለ ነው መንግስት ያረጀው ነው በቀን ያው 20 ሊትር ነው የሚጠጡ ይቺ 7 ነው የምትይዝ እሺ አያደስ እንግዲህ ስላመጋገባቸውና ስለሁሉም ነገር ገልጸልኛል እንግዲህ ይሄም የተሻለ ነው እንዴው በቀን ምን ያህል እንቁላል እንደምታገኝ ግለጽልኝ እንዳየው እንግዲህ የተንከባከባቸው ነው በደም በቀን የማገኘው እንቁላል 85 እስከ 88 ነው አጠቃላይ ተወጭ ቀሪ በአራት ወር 14200 ብር አገኛለሁ እንግዲህ እንዴ ያረኩ ነው መሰበሰብ እንግዲህ መንደርም እሸጣለሁ ገበያም እሸጥ 14200 ያጠራቀሙ እንደዚህ አርጌ ነው እሺ አያደስ እንግዲህ ሁሉንም የምታደርገውን ስራዎችን እናንተ ታብቹን ገልጸህልኛል ይሄም ጥሩ የሚባል ተሞክሮ ነው ሌሎች አሳደሮች ይሄን ያንተን ተሞክሮ ወስደው እንዲያሰሙ የምታስተላልፈው ማለት ካለ እኔ ሌሎች አሳደሮች ማስተላለፍ የምፈልገው ታደሩ ብዙ ጥቅም እንደሚገኝ ታብታም እንደሚያደርግ ደሞ ብዙ ጥቅም እንደሚገኝ ማጣቀም ተመስላል እንጂ ብዙ ሀብታም ታረጋለች ብዙ ኑሮ ያሸሽላል እንደኔ ሌሎችን ማርሷደሮች ገስተው ይጣቀሙ እሺ እንግዲህ አያደስ ስላደረክልን ገለጻ ከልብና መሰግናለን እንግዲህ አንተም ይሄንን አጠናክረ መከተላለብህ እኛም ከዚህ በበለጠ እየመጣን ድጋፍ እናደርጋለን ሌሎች አርሷደሮችም የጀመራችሁትን ከተመናምን ካልክ እናመሰግናለን ደህልን እናመሰግናለሁ እሺ እናመሰግናለሁ መጣና ተራታታይ አሁንም ድጋፍ እንዳይልኝ እሺ እሺ እንግዲህ ለእንቁላል ጣይደሮች በዋናነት የሚደረግ እንክብካቤ አለ እነዚህም አንደኛው የደሮ መጠለያ መዘጋጀት መቻል አለበት ሁለተኛ ምግብ መዘጋጀት መቻል አለበት ይሄም ላንድ እንቁላል ጣይደሮ በቀን 120 ግራም ወይም 0.12 ኪሎ ግራም መዘጋጀት መቻል አለበት ሌላኛው
የጤና አንከብካቤ ክትባት ባገኙ ከሶስት እስከ አራት ወር ውስጥ መከተም መቻል አለባቸው። ቤቱ ሲዘጋጅ ተዳፋትነት ያለው ቢሆን የተሻለ። ሶስተኛ ውሃ በቀን ለ100 ዶሮዎች ከ20 እስከ 30 ሊትር ማጠጣት መቻል አለብን ማለት ነው።